ክርስቶስ ተንሳ ሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ባለ ወልድ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም ለጻድቁ አባታችን ለአቡነ እጨጌ ዮሐንስ ዘጸግሮ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ ወዳለሁ። ከእድሜያችን ይህንን ቀን ሰዓት ባርኮ ቀድሶ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምስጋና ቆሞናልና ለመድኃኔዓለም ክብርና ምስጋና ይድረሰው። ይህንን ምስል ድምፅ የምትከታተሉ ሁላችሁም ሼር ላይክ በማድረግ ለምእመናን ታደርሱልን ዘንድ በትህትና እናሳስባለን። ድስም አስይዣችኋለሁ፣ ሼር ማድረጋችሁን እንዳትረሱ። ከዚህ በመቀጠል እግዚአብሔር ቢረዳኝ በእግዚአብሔር ቸርነት የቅዱስ እግዚአብሔርን ተአምር በተአምረ ኢየሱስ ላይ ያለውን የልደቱን አነባለሁ። ከዛም ቀጥዬ የአቡነ እጨጌ ዮሐንስን ገድላቸውን አነባለሁ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ ስም አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ ስም አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ ስም አሜን። በዓለም የምትገኙ ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ ለአዲሱ፣ እንኳን አደረሳችሁ ለትንሳኤ፣ እንኳን አደረሳችሁ ብያለሁ። እና በተረፈ እኔ ስሜ አመተ ስላሴ ነው። የሚገኘው ዱባይ ነው። ወንድማችን ሰላም ነህ ወይ? እንዴት ነህ? ልጆችስ እንዴት ናቸው? አንተ እንዴት ነህ? ጤና ህይወት ሁሉም ሰላም ነው? እንኳን አደረሰ እንኳን አደረሰ ብያለሁ። በጣም ነው የምናመሰግነው ይህንን ስላደረክልን ሁሉ በጣም እናመሰግናለን። ለብዙዎቹ መድኃኒት ሆነሃል አንተ በጣም ለብዙዎቹ እውነት ከመድኃኒትም በላይ ከሆስፒታልም በላይ ነህ አንተ በእውነት በጣም በጣም እና ብዙ ነገር አግኝተንበታል። እኔም እስካሁን ድረስ ባለማቋረጥ አሰማለሁ። አመት ለሆነ ነው ከሰማው ማለት ነው። እና በጣም በጣም የመድኃኒዓለም ልደት ነበር የጀመርኩት የዛሬ አመት። ይኸው ዛሬም ድረስ የመድኃኒዓለም ልደት ይኸው ዛሬም ድረስ እየሰማው ነው። ግን እኔ ግሩፕ የለኝም፣ ግን ጓደኞቹ በሙሉ አስተላልፌ የሚያዩት ያሉ የማያዩትም እንግዲህ ያው ላይክ ግን ከማድረግ አላቋርጭ አላቅም፣ ላይክ አደርጋለሁኝ። እና በቃ ይሄንን ነው ያለኝ። እና በተረፈ አዲስ አበባም ያው እንደምታውቀው ኔትወርክም የለም ምንም የለም። ማደርጋለሁ ብዙም ያው ታውቃለህ፣ አዲስ አበባም ኔትወርክም ስለሌላቸው ብዙም አይሰሙም። በዚህ ያሉ ጓደኞችም ትንሾች ናቸው፣ እነሱም ያሉ እግዚአብሔር ይመስገን። የተወሰኑት ያለው የተወሰኑትም ያው ጊዜ የሌላቸውም የለም ነው። እና ላይክ አደርጋለሁ በጣም። እና በተረፈ እኔ ልመሰክር የመጣሁት በጣም በቀደምነት ከሚያስደነግጥ ነገር ያስደነገጠኝ ነገር ነው። እኔ ደሞዜንም ገና ነው በጣም እና በአጋጣሚ ከሴትዮዋ ጋር ወጥቼ ነው እስከ ዛሬ ድረስ ሁኜም አላውቅም ነበረ። መኪና ሹፌር ነው እና ወጥቼ ነው ከሴትዮዋ ጋር፣ ሴትዮዋ ሆስፒታል ለመሄድ ነው። እኔ ደግሞ ቃለ መግዛት ሱፐር ማርኬት ሂጄ ነው ለመመለስ ነው፣ ደርሶ ለመመለስ ነው፣ ሩቅ ቦታ ስለምትሄድ ማለት ነው እና በአጋጣሚ ስወጣ እኔ ዝም ብዬ ነው ድንገት የወጣሁት እና እኔ ወረቀትም የለኝ ጠፍቼ ነው የምሰራው እና እዚህ ቤት ካለውኝ 8 ዓመት ሆኖኛል ማለት ነው። እና በአጋጣሚ ተከታተለን ፖሊስ ማለት ነው ከኋላ፣ በጣም ደነገጠን። እሱም አቆመና ምንድና የመኪና ችግር ነው የሱን እንትን ፓስፖርቱና ሁሉንም የያዘበት ከዚያ የኔ እንደመጣ ጠየቀ። እኔ ደግሞ ድንገት ነው የወጣሁት፣ ይቅርታ በጣም ድንገት ነው የወጣሁት እና እኔ ምንም ያስኩት ነገር የለም። የሱፐር ማርኬት ቃል ገዛ ነው የወጣሁት በድንገት ነው እንጂ ይህን አስቤ አልወጣሁም አልኩት።
አለሽ ወይ ሲለኝ አዎ አለ ቤት ውስጥ ነው ስትዩም አሮጊት ስለሆነች ስላያት ምንም አልራራ ምንም አለ አብነ የደነገጥኩም በጣም የሰማያት ማርቆሮስ ማርቆሮስ አንተ አደራ ነው እባክህ እናቴ የቅድስት ድንግል ማርያም አንቺ ድኝ ይሄንን ሹፌር እባክህ ይሄንን አንደበቱን አራሪልኝ እያልኩኝ እዚሁ ሁኜ ተማጸንኩኝ። ሰማያቱ ማርቆሪዎስ እውነት ይህንን አድርጎልኛል፣ ከዚህ ሰውሮኛል ማለት ነው። እኔ በእውነት ነው የምላችሁ የሰው ዕዳ በጣም አለብኝ። እዚያ ላይ ደግሞ ዜን አራት ዓመት አል ገና የሚሸጡ የጡረታ ቦታ ነው ያላቸው። አንዴ ፍርድ ቤት፣ አንዴ ባንክ፣ በቃ ምኑ ጣጣው ብዝት ያለበት ሆኗል። አጋጣሚ የታቸው ስለሞተች የዚያ መንገድ ደግሞ እንደገና ጣጣ በስቶብን ነው ለዚህ ነው የዘገየው። እና በጣም እና የጋን ጊዜ መሬት ቢውጠኝም ደስ ይለኛል በእውነት ነው የምላችሁ። እና በጣም ነበር ያዘንኩት የነበረው። ቤት ውስጥ ገብቼ በጣም አለቀስኩኝ። ወይኔ ሰማያቱ ማርቆሪዎስ ደግሞ እኔ ሰውዬው መርቶ ያመጣል ብዬ ሹፌሩ ደግሞ ነበረ እሱ እንደም መኪናውን ወሰዱት። እሱንም ከመንገድ ጠርተው ወሰዱት። ከዚያ ና ተባለ መኪናው ከመንግስት ስላልገዛ ከግለሰብ ገዝቶ የገዛው መኪና ነው እና እኛ ያው እንደ ሹፌር ይዘነው ነው እና ግለሰብ ለገዘው ያው መንግስት ስለማያውቀው ለዚያ ነው እና ያ ደግሞ ችግር ነው ከግለሰብ ላይ ከገዛው ማለት ነው እና ለዚያ ብሎ ነው የያዙት። ግን ለአንድ ወር የያዙበት መኪናውን ለአንድ ወር ይዘውበታል። ከአንድ ወር በኋላ ግን 3000 ብር ከፍሎ ነው የሚሰጡት ማለት ነው እና ይህንን ያደረጉት በቃ ለማንኛውም በእውነት ለእሱ አሳዝኖ ነበር። እግዚአብሔር እንዲመልሱለት ምንም ነገር ሳያስጨንቁ ደመሱን በጣም ያሳዝናል ልጁ እና ለፍቶ ደክሞ ነው በጣም የሚሰራው ያም ያገኛትን ነው እንትን የሚለው እና በጣም ያሳዝን ነበረ እና ለእሱ አዝኜ ነበረ። እግዚአብሔር ያው ከአንድ ወር በኋላ እንደሚሰጡት ቃል ገብተውለት እና 3000 እንደሚከፍል ነው እግዚአብሔር ይመስገን። እና ይህንንም አሰምቶኛል። ምንም አላሉም ስለ እኔ። እንዲያው እግዚአብሔር ያስረሳልኝ ብዬ ነው። ሰማያት ማርቆስ ምንም አላስታወሰብኝም፣ ስለ እኔም አላነሱም አለ። እዚያ ምንም ያሉት ነገር የለም ማለት እግዚአብሔር ይመስገን። በጣም ነበር የደነገጥኩት እና ኔጋ ሽማግሌዎችንም ያሉት እንደገና ምንም በእውነት በጣም ከችግር ላይ ነበርኩ እና እግዚአብሔር ይመስገን ይህንን አድርጎልኛል። ሰማያቱ ማርቆስ ስልል ብላቸው አመስግኑልኝ በእውነት ያደረገልኝ ያችን ቀን ያወጣኝ አምላክ እግዚአብሔር ይመስገን። እንደዛን ጊዜ ደንግጬም አላውቅም። እንደመቼም በእውነት ነው የምላችሁ መሬት እንኳን ቢውጠኝ እኔ እንዲሁ ያሳስብኝ የሰው ዕዳ ነው። የሰው ዕዳ አለብኝ በጣም ከሚገባው በላይ እና ያልከፈልኩት ዕዳ አለብኝ እና በጣም ቸግሮኝ ነበር እና አሁን ይህንን እየጠበቅኩ ነው ያለው ገና እንደገና ደግሞ ስላሴዎች ያደረጉልኝ የአመቱ ስላሴዎች የጠር ስላሴዎች ያደረጉልኝ እዚህ ሰውዬ ወንድሟ እሱ ነበር ፍርድ ቤቱን ሁሉንም እንትን የሚለው እና የነበረው እና በአጋጣሚ እንትን የካርታ ይዘውበት ባንክ እና በገጣም እንዲያው ተናዶ ነው መሰለኝ በዚያ ደነገጠና ወደቀ ማለት ነው። በጣም ወደቀና የስኳር በሽተኛ ነው፣ ደም ብዛትም አለ በዚያ በላይ እንግዲህ ከአቅም በላይ ስለሆነበት ደንግጦ ወደቀ። ወይኔ እግዚአብሔር ወይ ምሕረትን ስተው የአብርሃም ስላሴ የገስቱ አለም ስላሴ ይጨርስበት ያለ ምሕረትን ስተው ወደ ሆስፒታል ያው ከወደቁ ደመነሱ በጣም ችግር ነው። በዚያው ነው በቃ የሸተትበታቸውም እንደዚሁ ስለሞተች ማለት ነው እና በዚያው ሸተት ነው የሚሉት እነሱም ደግሞ በጣም ያስደንጋጭ ነው እና እግዚአብሔር ስላሴዎች ይህንን እግዚአብሔር ለምኛቸው ከዚህ ነገር አስነስተውታል ማለት ነው። እግዚአብሔር ይመስገን በማግስቱ ደህና ሆነ። ሆስፒታል ሂዶ በማግስቱ ደህና ሆኖ ተነሳ። የአብርሃም ስላሴ ልል ብላችሁ አመስግኑልኝ፣ ይህንን አድርገውልኛል ማለት ነው። እንደገና ደግሞ አባቴ የዛሬ 2 ዓመት ነው በጣም ታሞብኝ ነበርና በጣም ድንገት ነው የታመመው። በቃ በጣም ታመመ ከአቅም በላይ ራሱን መቆጣጠር አይችል ሐኪም ቤትም ሄደ ምንም ምግብ አይበላም፣ ምን አይል፣ ውሃ ብቻ ነበር የሚጠጣው። ውሃ ብቻ በቃ ውሃ ብቻ፣ ምንም አይበላ ምንም አይልም። በቃ ከዚያ ባነሰ ግሉኮስ እየተሰጠው ምን እያለው ራሱን መቆጣጠር ከአልጋ ላይ ያነሳ፣ እዚያው ላይ ነው በቃ አልጋ ላይ ነው ዝም ብሎ የሚለቀው፣ እዚያው እየተገላበጠ ነው ምንድን የሚሉት እንጂ ምንም በቃ በዚያ እግዚአብሔር አይኑን አሳየኝ፣ አይኑን ሳላይ እንዳይሞትብኝ ብዬ በጣም እዚህ ለምኜ እናቴ ቅድስት ድንግል ማርያም መድኃኔዓለም ለመንኩ፣ ስላሴዎቹን ለመንኩ። ያለመንኩት ነገር የለም እና እግዚአብሔር ወይ ልክ ባንዶሩ የልደታ ዕለት ንፍሮ እሱ ንፍሮ ይወድ ነበር እና የልደታ ዕለት ሁሌ የሚቀቅላል ንፍሮ፣ የባቄላ ንፍሮ እና ሁሌ የሚቀቅላሉ እና ያችን የንፍሮ ውሃ በዚያች ቀመሰ። ያች የንፍሮ ውሃ በእውነት ያችን ንፍሯን ውሃ በላ፣ ያችን ንፍሯን ትንሽ በላ። ከዚያ በኋላ
እንደው በእውነት ነው የምላችሁ ልደታ በዚች ነገር አስነስታልኛለች አባቴን። ከዚያስ ጀምሮ ምግብ መብላት ጀመረ። እውነት በጣም ልደታ ነው ለልብላችሁ አመስግኑልኝ። ያደረገችልኝ ውለታዬ ነው ልደታ። በእውነት ነው የምላችሁና ያ መቆጣጠር የማይችል ሽማግሌ እውነት ቀጥ አርጋ አቆመች። በዚያን ሰዓት ያቺ ልደታ ውሃ ያችን ትንሽ እየበላ ባቄሏን ትንሽ እየቀመሰ ከዚያ ጀምሮ በቃ ምግቧን ቀመሰልኝ ማለት ነው። ከዚያ በኋላ ደህና ሆኗ እስከ ዛሬ ድረስ እግዚአብሔር ይመስገን ደህና ነው፣ ደህና ነው እግዚአብሔር ይመስገን። እና እግዚአብሔር ይጠብቁልኝ ያድኖልኛል አባቴ። ልብላችሁ ልደታን አመስግኑልኝ። በጣም ነው የማመሰግነው ስለሰማችሁ ላመሰግናለሁ። በዓለም ያላችሁ ሁሉ ሰላም ሆኖ ወንድማችንን በጣም በጣም ነው የምንወድህ። በጣም በእውነት እግዚአብሔር ይጠብቅ፣ ልጆችንም እግዚአብሔር ያሳድግልህ። ሁላችሁም ላይክ አርጉለት፣ እውነት ሼርም አርጉለት። እውነት በጣም በጣም ለዚህ ማብዛት አለበት። የታመመ የተቸገረ ሁሉ መዳን አለበት። በመላው ዓለም ሁና የሆናችሁ ወንድሞቻችን ልጆቻችን እውነት መዳን አለብን እና ሁላችሁም ሼር አርጉለት እሺ። እና ታዛዥ ሁኑለት። በጣም ሁሌ እየተናገረ እና ሁሌም ነው እየተናገረ ያለው እና ለወንድማችን ታዛዥ ሁኑ እውነት። ሌሎቹንም ለሌሎቹም እንደዚሁ አሁን ዜና የምንሰማው በሙሉ አሁን የዜና እውነት ከኛ የዜና የሚሰማው የዜና የበለጠ እስከ 100,000 ላይክ አላቸው። እውነት በጣም የሚገርም ነገር ነው። እና ለመዳን ደግሞ እኛ ደግሞ ለመዳን የበለጠ ማድረግ አለብን። እና ወገኖቼ እባካችሁ እባካችሁ በእውነት እባካችሁ ተባበሩ እሺ። ታዛዥ እንሆን፣ መልካም ነገር እናድርግ እሺ። እና በተረፈ ይህን ይመስላል። እግዚአብሔር ከእናንተ ጋር ይሁን። ሁላችሁም ባላችሁበት እግዚአብሔር ይጠብቃችሁ። ሀገራችን ሰላም ያርግልን። ነጻ ወተን ለሀገራችን ያብቃን። ሁላችንም ለተንሰው ያብቃን። ሁላችንም ለዚያች ዕለት ያብቃን። ሁላችንም ብያለሁ። በተረፈ እሺ፣ ሰላም ሆኑ። ሲቀጥል የዕለቱን ስንክሳር እንደዚሁ አደርሳለሁ። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የሚጣፍጥ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ኅብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲህ ሆኖ ደቀ መዝሙርቱ ጉባኤ አንድነታቸው ይባርክ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው፣ አሜን። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋር የሞት መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋው በፊቱ በሽቱ ሆነው በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን፣ አሜን። በቀራንዮ የተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ከተወራረደው ስጋ እንመገባለን። ከጎን ምንጭ ከተቀዳው ደም ጠጥተን እንረካለን። ደም ግባትን ለማየት እንመኛለን። አቤቱ በሱራፊ የምስጋና ጽዋ ልመናችን መላ ማህያዊ በሚሆን በተቀበልከው መከራ ቁስል ነፍሳችንን ፈውስ፣ አሜን። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ስጋን በልተን ጠግባለን፣ ደም ጠጥተን ጽማ ነፍሳችንን እናስወግዳለን። ስላሴን የማያምንና ከድንግል ማርያም አልተወለደም የሚል አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ አገር ለአገር ሲንከራተት ይኑር፣ አሚን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ጊዜ መላእክት ተሰብስበው ጌታ የተወለደበትን ቦታ ከበቧት። ከዚያም ክንፋቸውን ዘርግተው እርስ በርሳቸው ክንፋቸውን አጋጠሙ። ከምድር እስከ ሰማይ ድረስ ረበው ቦታውን ሸፈኗት። በዓለም ያሉ ጣዖታት ሁሉ ዲያብሎስ ከጣዖታቱ አንድ ስንኳ ማዳን እስከማይችለው ድረስ ተቀጠቀጡ። በዚህ ጊዜ ሰይጣናት ወደ አለቃቸው ዲያብሎስ ተሰበሰቡና ጌታችን ሆይ ኃይላችን ቀጥቅጦ ያጠፋ በስልጣናችን ላይ ደግሞ ችግር የፈጠረ ማን ነው? እሱ በዓለም የተወለደው ብለው ደግሞ ጠየቁት። ዲያብሎስም ከፍርሃቱ የተነሳ እየተንቀጠቀጠ ስለተወለደው ዓለምን ዞሬ ነገሩን መርምሬ ውጤቱን እስካመጣላችሁ ድረስ ጥቂት ታገሱኝ፣ ከእኔ የሚሰወር ነገር የለምና አላቸው። በዚያን ጊዜ የአርጉም ዲያብሎስ ወደ ላይ ወደ አየር ወጣ። ከዚያም ከመሬት በታች ካለው አዘቅት ወረደ። ዳግመኛም የተወለደውን የጌታ ኢየሱስ ክርስቶስን ምስጢረ ልደትን ይመረምር ዘንድ ዓለምን በሙሉ ዞረ፣ ነገር ግን ሊያውቅ አልቻለም።
የጌታ ኢየሱስ ክርስቶስንም ምስጢር ልደት መርምሮ ለማወቅ ወይም ለመረዳት በተሳነው ጊዜ ያዘነ ወገኖቹን ተመልሶ ቢመጣ በግንባራቸው ፍግም ብለው ወድቀው አገኛቸው። እሱ ግን አይዟችሁ አትፍሩ፣ መንግስቴ ከኔ አታልፍም አትናወጥም በማለት ልቦናቸውን አጽናናቸው። ዳግመኛም ነብየ እግዚአብሔር ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ከወለደች በኋላ ያለ ተፈትሆ ማይጸን በኢየሩሳሌም ትኖራለች ሲል ስለሷ የተነገረላት ድንግል ወለደች ይሆን በማለት ያወጣ ያወርድ ጀመረ። ይህ ልጅ ቢወለድ እኮ መንግስቴን ያውካል፣ አገዛዜን ያጠፋል። ኢሳይያስ ትንቢት በተናገረ ጊዜ የንጉሱን በሕዝቅያስ ልጅ ምናሴን በእሱ ላይ አነሳስቼ በመጋዝ ያስተረተርኩት ከዓለምም ያጠፋሁት፣ ይልቁንም ስለሱ ትንቢት የተናገረለት ጊዜው ከመድረሱ በፊት ዓላማውን ደሞ ወይም ደሞ አቋሙን አፈራረስኩት። እንግዲህ ማን ነው ያለ ስልጣኔ ያለ ትንቢቱ ወደ መድረስ ዛሬ የምንቀጠቀጥበት ጊዜ ከተደረገው ተአምራት በላይ የተደረገው ተአምር። ብዙ ነቢያት ተወልደዋል፣ እንደ ዛሬ ያለ ችግር አልገጠመኝም። ከጽንፍ እስከ ጽንፍ ዓለምን ዞርኩ፣ ወደ ላይ ወደ አየር ወጥቼ እስከ ዓለም ድረስ ወደ ባህር ጥልቀትም ወረድኩኝ። በባህሩ ላይም ደግሞ ዋኘው፣ ወደ ተራራው ኮረብታው ደግሞ ወጣው። የዚህን ልጅ ምስጢር ግን ደግሞ ተመራምሬ ልደርስበት አልቻልኩም። ስለዚህ ሕፃን መወለድ ደግሞ በመንግስቴ ላይ ደግሞ የሚመጣውና ችግር ፍርሃት የተነሳ በእኔና በወገኖቼ ላይ ታላቅ ድንጋጼ አድሮብናልና ከእግዚአብሔር ጋር የተነጋገሩ በግብፅ አስሩን ታላላቅ ተአምራትን ያደረገ የኤርትራን ባህር በበትሩ ደግሞ የከፈለ ፈርዖንን ከነሰራዊቱ ያሰጠመ ሙሴ በተወለደ ጊዜ ይህን ይመስላል የመሰለ ችግር አልገጠመኝምና ይህን የመሰለ ታላላቅ ተአምራት ማድረግ ቢቻልም ከግብፅ ከወጣ በኋላ ከፍርሃት የተነሳ አንበርክኬዋለሁ። ይልቁንም እስራኤልን ከግብፃውያን አገዛዝ ነፃ ባወጣ ጊዜ በጎዳናቸው ጣዖት እንዲያመልኩ አድርጌያለሁ። ፀሐይን በሰማይ ላይ ደግሞ 12 ምዕራፍን ወደኋላ የመለሰ የነነዌ ልጅ ነቢዩ ኢሳይያስንም በሕይወቱ ሳለ ጠላት አስነሰቸበታለሁ። ለአምላኩ ቀናይ የሆነውን 3 ዓመት ከ6 ወር ዝናብ እንዳይዘን የሰማይን በር በስልጣኑ የዘጋ ነቢይ ኤልያስንም ደግሞ ንግሥት ኤልዛቤልንና ንጉሥ አክዓብን በጠላትነት አስነስቼበት ሊገሉት ተዘጋጅተው ነበር። እሱ ግን ሸሽቶ አመለጠ። ዳሩ ግን ደግሞ እግዚአብሔር ፈጥኖ ወደ እሱ ባያሳረገው ኖሮ በዚህ ዓለም ደግሞ እንዲደረግለት ባደረግኩ ነበር። ባቢሎን አገረ ገዥ የነበረ ነቢይ ዳንኤልም በቂሮስ ዘመነ መንግሥት በአንበሳ ጉድጓድ እንዲጣል ደግሞ አድርጌዋለሁ። እንዲሁም ደግሞ ናቡከደነጾር ላቆመው የጣዖት ምስል ደግሞ 3 ደቂቅ አንሰግድም ባሉ ጊዜ በእሳት ጉድጓድ እንዲጣሉ አድርጌዋለሁ። ፍጹም ትሕትና ያለው በእኔ ጎዳና ያልሄደ ኢዮብንም ደግሞ ባለ ዘመኑ ሁሉ እንደሱ የተዋረደ እስከሌለ ድረስ ገንዘቡን አጠፋሁበት፣ ልጆቹን ደግሞ ገደልኩበት። ይልቁንም እሱን ራሱን መላ ሰውነቱን በቁስል ቀሰፍኩት። በዚህ እኔ ስለተፈታተንኩት እሱም ስለተፈታተነኝ የተጋድለውን ዜና በዓለም ሁሉ ተሰምቶ ሲነገር ይኖራል። ይልቁንም ነቢይ በልደታቸው ሰዓት ወይም በትንቢታቸው ወራት እንዲሁም በግዛታቸው ዘመን ከሰማያዊ ማዕረጌ ተዋርጄ ዛሬ እንዳገኘኝ ያለ ሀፍረትና ሐሳር አግኝቶኝ አያውቅም እያለ ዲያብሎስ ተርበተበተ። ይቅርታው ቸርነቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ይኑር ለዘላለሙ አሜን። አቤቱ የሰማያትና የምድር ፈጣሪ ኢየሱስ ክርስቶስ ሆይ በዕለተ ዓርብ ከጎን ከፈሰሰውና ከእግሮች ከወረደው ደም ጋራ ለፍርድ በመጣ ጊዜ ነፍሴን በክብርት እጅ አደራ አስጠብቃለሁ። ራስን በበትር የተመታሁና እንደ ባሪያ ለጥቂት ገንዘብ የተሸጥከው በዚያን ጊዜ ስለ እኔ በጎ ምስክርነት ይቁምልኝ። አቤቱ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙ ባንተነት ጸንተ የምትኖር አምላክ ሆይ ለክብር መስቀል ምስጋና እናቀርባለን። ወልደ ነጎድጓድ ዮሐንስ ሆይ ሰላም እንልሃለን። አቡ ቀለመሲስ ዮሐንስ ሆይ ሰላም እንልሃለን። ተአጎሎስ ነባቢ መለኮት ዮሐንስ ሆይ ሰላም እንልሃለን። የጌታ ባለሟል ዮሐንስ ሆይ ሰላም እንልሃለን። ድንግሉ ዮሐንስ ሆይ ሰላም እንልሃለን።
ወንጌላዊ ዮሐንስ ሆይ ሰላም እንልሃለን። በሕፅነ ኢየሱስ የተቀመጥክ ዮሐንስ ሆይ ሰላም እንልሃለን። ቅዱሳን ሐዋርያት ሆይ ሰላም እንላችኋለን። ጴጥሮስና ጳውሎስ፣ ያዕቆብና ዮሐንስ፣ እንድርያስ፣ ፊልጶስና በርተሎሜዎስ፣ ቶማስና ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዲዮስና ናትናኤል፣ ማቲያስም፣ ሉቃስና ማርቆስ፣ ኤጲስቆጶስ ያዕቆብን፣ እኛን ልጆቻችሁን በተሰጣችሁ ሥልጣን ባርኩን። አሜን። በፍጥረት ሁሉ አንደበት ለምትመሰገን ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ነፍስና ሥጋ ለምትቀድስ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። ለተራቆቱት ልብስ የምትሆን ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። በመንግሥት ሽረት በመለኮት ህልፈት የሌለብ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። የተመሰገን የአብ አካላዊ ቃል ኢየሱስ ሆይ ሰላም ለአንተ ይሁን እያልን እንሰግዳለን፣ እናመልካለን። የይቅርታ አምላክ ይቅርታህን በሁላችን ላይ ያሳድር። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ትልክልን ዘንድ ያንተ በጎ ፍቃድ ይሆን ዘንድ ቅዱስ የሆነውን ስምህን በአንድነት አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ እንጂ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን አሰርይ ዘንድ ለዘላለም ይህንን ምስል ድምፅ የምትከታተሉ ሁላችሁም ሼር ላይክ በማድረግ ለምእመናን ታደርሱልን ዘንድ በትህትና እናሳስባለን። ከዚህ በመቀጠል የጻድቁ አባታችን የአቡነ እጨጌ ዮሐንስ ዘጸግሩን ገድላቸውን አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ለእናንተም ሰምቶ የማስተዋልን ጥበብ እግዚአብሔር ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የአባታችን የጻድቁ ዮሐንስን ገድል መጽሐፍ እንጀምራለን። ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር በእውነት ያለ ሐሰት አሜን። ከሁሉ አስቀድሞ ቀንና አዝማናትን በፈጠረ ሁሉ ሕያው በሆነ በእግዚአብሔር አብ ስም በቅዱሳን ላይ አድሮ የመለኮቱ ህልውና የሚገዛ የሶስትነቱን በትር ይዤ ሰይጣንን እክደዋለሁ። በነጭ ሐር ዳባ በማርያም ሥጋ ደግሞ ውስጥ ሰው ለመሆን የወጣ ከብርሃነ አብ የተላከ የእግዚአብሔር ወልድ ስም አንድነቱን በሶስትነቱ ያለ ኃያልና የሶስትነትን ስሞችን ይዤ አምናለሁ። በእግዚአብሔር መንፈስ ቅዱስ ስም ከአብና ከወልድ ከመንፈስ ቅዱስ በስልጣንና በአገዛዝ የሚኖር እርሱም በሶስትነት የማይጎልና የማይጠፋ ጸወን ወይም መጠጊያ የሆነ ከብሩካን ሐዋርያት ዘንድ በጽርአ ጽዮን የወረደ ነው። በእርሱም እማጸናለሁ። በሶስትነቱን ጋሻ ከቀኝና ከግራ ጠላት ሁላችንን የጻድቁ የዮሐንስ ማኅበሮች እኛንና ይክደነን ያልብሰን ለዘላለሙ አሜን። በእውነት ያለ ሐሰት የአባታችን የልደቱ ዜና። ብፁዓዊ የሆነ የዚህ የዮሐንስ የትውልድ ቦታው ኢየሩሳሌም አውራጃ ስትሆን ይችውም ለእግዚአብሔር መሥዋዕትና ከሚያቀርቡ ከደቂቀ እስራኤል ወገኖች የሌዋውያን ክፍል ዕጣ የምትሆን ርስት ናት። እግዚአብሔር ሌዋውያንን አይሁድን በሁሉ ላይ በሐሳብ አሰልጥኗቸው ነበረ። ኃይልንና ድል መንሳትንም ሰጥቷቸው ነበረ። የቀደመ ፍጥረቱንም አስቀድሞ ሳይፈጠረ አስር ከሆኑት ደግሞ የእስራኤል ልጆች ሁለቱ ወንድሞች ደግሞ መረጣቸው። ከዚህ በኋላ እግዚአብሔር ሕዝብን መዓቴንና ምሕረቴን በሌዊና በይሁዳ በየቃላቸው እኔ ልክልሃለሁ፣ ሁላችሁ ደግሞ በቃላችሁ ተመከሩ
አላቸው። ህግንና ስርዓቴንም ወቁ፣ ህዝቡን በእውነት በቅንነት ግዟቸው፣ ያለ ፍርድ በግድ አትግዟቸው። እናንተ የአብርሃም የይስሐቅና የያዕቆብ ዘሮች ወገኖቼ ሆይ በእውነት የሚገዛን ያለ እርሱ አንግስልን አትበሉኝ፣ አትመልሱልኝ። ቃሉንም ወደ ሌዊና ወደ ይሁዳ መለሰ። ወገኖቹን በመደበደል አትግዟቸው፣ የሚችሉትን ስራ ይስሩ እንጂ ክፉንና በጎን ቀላቅላችሁ አትስሩ። ይህን የእግዚአብሔርን ቃል መስማትን እምቢ ብትሉ ግን በመንግስታችሁ ላይ ከእውነት ወጥቶ የሚበድሉ ከዘራችሁ ደግሞ አስነሳለሁ። እግዚአብሔር ልጆቹን ያጠፋቸው ዘንድ ለህዝብ ደግሞ ማለ። በደልን ደግሞ የምታደርጉ ሁሉ ለሌዊና ለይሁዳ ተመከሩ። ልዑል እግዚአብሔር የሚገለግሉና ህጉን የሚፈጽሙ የበረሃ የገዳም ደግሞ ወገኖች ባህታውያን ሁሉ ከእነርሱ ይወጣሉና እሊህም እግዚአብሔርን ደስ ያሰኙትና ህጉንም የጠበቁ ናቸው። የሰው መፈጠርና የፈጣሪው ወቀሳ። ወደ ቀደመ ነገራችን እንመለስና እግዚአብሔር ሰማይና ምድርን እንደፈጠረ አዳምን በምሳሌው እንደፈጠረው በአዳም ፊትም የህይወትን መንፈስ አሳደረበት፣ የሰውነቱንም ሁለት ነፍሳትንም አሳደረበት። አንዲቱ ክፉን ስራ የምትሰራ በስጋ ሟች ናት፣ አንዲቱ ግን ደግሞ በስጋ የማትሞት ናት። እንደ ሰማይ መላእክት ንጽህት ናት እንጂ የሰው ልጅ አምሳያ በእግዚአብሔር አምሳያ የተፈጠረ ነው። እነሆ እግዚአብሔር ሰውን በአርአያዬና በምሳሌ የፈጠርኩት አለ። የልዑል ህግን ይፈጽም ዘንድ ንጹህ መስዋዕትንም ደግሞ ያስገባ ዘንድ እንደዚህ አድርጌ የሰው ልጅ ፈጠርኩት አለ። የሰው ልጅ ግን ስለዚህ ፈንታ ልዑል የእንክርዳድ መስዋዕትን ደግሞ አገባለት፣ ክርዳድ ኃጢአት ነውና። ነቢይ ኢሳይያስ ንጹህ ስንዴ በኃጢአቱ ሆኖ ቢያገባልኝ የእንክርዳዱ መስዋዕት እንዳገባልኝ ቁጥር ነው እንዳለ፣ ሁለተኛም እግዚአብሔር ሕዝብ ሆይ ከእኔ በቀር ሌላ አታምልኩ አለ። ሕዝብ ግን አምልኮቴን ለወጡ፣ ለጣዖቶቻቸውም ደግሞ መስዋዕቴን አደረጉ፣ ለአማልክቶቻቸውም ደግሞ ሰገዱ፣ ወደ ኋላቸው ተመለሱ፣ በፊታቸው ወደቁ፣ ከእውነትም ወጥተው ወደ በደል ተመለሱ። ጻድቁና ይኩነናሉ፣ ኃጢአታቸውን ደግሞ ያድናሉ። እኔም ደግሞ ስለዚህ ቁጣዬን በላያቸው እልካለሁ፣ ይቅርታዬንም ደግሞ ከእነርሱ አርቃለሁ፣ ልቤም እንዳይራራላቸው ይሆናል አለ። የእግዚአብሔር ቃልም ኑ እና ደግሞ የእውነትን መስዋዕትን ስሩ፣ የእርያ መስዋዕትን ግን አታግቡለት እያለ በደብረ ጽዮን ላይ ደግሞ ይሰማል። ነቢይ እንዲህ እንዳለ በኃጢአት ሆኖ ንጹህ መስዋዕትን ቢያገባልኝ የውሻና የእርያ መስዋዕትን እንዳገባልኝ ነው። እርያም የተባለ የኃጢአት መልአክ ነውና እርሱ ጽድቅን የሚያስተየውና ኃጢአት ከራሱ የሚያነጻ ሰው ግን ብፁ ነው። ንጹህ ባይሆን ግን መስዋዕቱ ንጹህ አይሆንም። ነቢይ እንዲህ እንዳለ ፈጽሜ ነገርኩ፣ ከቁጥርም አልፎ በዛ። የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልወደድኩም፣ መስዋዕትንና ደግሞ ቁርባንን አልወደድኩም። ስጋህን አንጻልኝ እንጂ ህሊናው ንጹህ ካልሆነ ራሱን ከኃጢአት አያነጻም። የእውነት መስዋዕትን ቢሰዋ እርሱ ምንም አይጠቅመውም። ስለዚህ እግዚአብሔር በደብረ ጽዮን እንዲህ አለ፣ በልጆቻቸው ላይ ቁጣዬን ደግሞ እስካበርድ ድረስ ወገኖቼን ደግሞ ወቅሳቸዋለሁ። መስዋዕትን ሁሉ ደስ አያሰኛቸውም። ሰውነታቸው በሚነጻ ገንዘብ ከኃጢአት ካልነጻ ዓይኖቼንም ደግሞ መስዋዕታቸውን ደግሞ ከማየት እመልሳለሁ። መስዋዕቴን ለአመንዝሮች ሰዉ፣ የፍቅር አንድነት መስዋዕቴን የጥፋት መስዋዕት አደረጉ። ገንዘቦቻቸውን ስለ አመንዝራዎች ልጆች ሸጡ፣ ገዳዮቹን ከመግደል ይልቅ እውነተኛ ሰውን ደግሞ ገደሉ። ለግብፅ ጣዖቶችም ሰገዱ፣ ከአምልኮቶቻቸው ወጥተው በደለኞችን ወደ ማምለክ ደግሞ ተመለሱ። የወንጀለኞች ልጆች ሕግን እየጠበቁ ትእዛዙን ደግሞ አጠፉ፣ ስርዓታቸውንም ተዉ። ነቢየ ዳዊት በመዝሙር እግዚአብሔር አጠፋላቸው፣ አሕዛብን አላጠፋም፣ ከአሕዛብ ጋር አንድ ሆኑ፣ ስራቸውም ተማሩ እንዲህም አለ።
ባመንዝራዎች ልጆች የተቀመጣችሁና እናንተ እስራኤል ልጆች ለምን ረከሳችሁ? ሕጌንም ለምን አፈረሳችሁ? ጻድቃንንም አሳታችኋልና በልባችሁ ፍቃድንም ተማረካችሁ። ስለዚህ ስለ ሥራችሁ ክፋት ወቅሳችኋለሁ፣ በጥፋታችሁ እኔ ስቃለሁ አለ እግዚአብሔር። ሳቃችሁ በባቢሎን ጠቢባን ውስጥ ሆኗልና ሥራችሁንም እፈልጋለሁ። እናንተ ወንጀለኞች በአመንዝራነታችሁ ፍቃድ አሰታችኋልና፣ አንገት ደንዳኖች ሆይ በሽልማት በልብስ ጥራት የምትታዩ በወርቅና በብር የተሸለማችሁ በአመንዝራነታችሁ የፈቃድ ላበት የባቢሎን ጠቢባን አታጥምዷቸው። አሳ በመረብ እንዲጠመድ ወፍም በወጥመድ እንዲጠመድ አታጥምዷቸው። ዓይኖቻችሁን ከፊቴ መልሱ። እኔም ባራቃችሁኝ ጊዜ ፊቴን መለስኩኝ። ከባቢሎን ሕዝቦች በቀልን እስካነሳ ድረስ ይቅርታዬን ምሕረቴን አረቃለሁ። ጣዖትን ከማምለክ ጽድቅን ደግሞ ወደ ማምለክ ብትመለሱ ግን የአሕዛብ ዘራችሁ ከምድር እስኪጠፋ ድረስ ብልጽግናን ክብሯን ደግሞ እሰጣችኋለሁ። ስለ እናንተም ስማቸውን አጠፋችኋለሁ። የቀደመ ሕጌን አትለውጡ። እኔም የምድር ነገሥታት ሁሉ የሚገዟቸው ገንዘብ ይገዟችሁ ዘንድ ኃይሌን አሳያለሁ። ወንዶች ልጆቻቸውን፣ ሴት ልጆቻቸውን በእነርሱ ላይ ጠላትን አደርግባቸዋለሁ። ከገንዘባቸው ከፍለው ደግሞ ገንዘብን ይሰጧቸዋል። የአባቶቻችሁን እርስት ወደምትሆን ወደ ጽዮን በፍቅር አንድነት ትገባላችሁ። የወይን ቦታ ምድርም ትወርሳላችሁ። ብዙ የሆነ የዓመታት ፍሬንም ትበላላችሁ። የእስራኤልን ልጆች ሁሎችሁም እሰበስባችኋለሁ። የበደል ነገሥታትን ለእናንተ እሰበስባለሁ። በዚያች በጽዮን እኔን ደግሞ ወገኖችን ፍቅር በአንድነት አደርጋለሁ። ያን ጊዜም የእግዚአብሔርን ቃል በጽዮን ስሙ። እስራኤላዊ የሆነ ያዕቆብ ወገን ትምህርትን የተማራችሁ በወይን ቦታ ተቀመጡ። በወይን ምድራችሁ ጀጎልን ደግሞ እየጀጎላችሁና እየተከተላችሁ ደግሞ ኑሩ። ወይኖቻችሁ በቀሉ፣ የበለስ ጊዜው ከደረሰ እንደደረሰ እወቁ። የእግዚአብሔር መንገድ ጠረጉ፣ ጠራጊውንም አስተካክሉ። ስለ ጽዮን መማረክ ምድር አለቀሰች፣ ተራራዎች ተናዱ፣ ድንጋዮች ተንቀጠቀጡ፣ ተመቱ፣ ሀብታሞች ተቸገሩ። ያን ጊዜም የእግዚአብሔር ቃል ከሰሙ በኋላ በጽዮን ተራራ የእስራኤል ሕዝቦች በኢየሩሳሌም የተቀመጡ ነበሩ። ከጽዮን ልጆች መሰሪያቸው ተቆረጠ፣ የእጃቸውን ሰንሰለትም ተፈታ። እናንተ የእስራኤል ወገኖች ከጽድቅ ወጥታችሁ ለምን በደላችሁ? በእጅ የተሰራ ጣዖትን እያመለካችሁ የድሃዎቹን ገንዘብ ለምን ትቀማላችሁ? ጻድቁንም ለምን ትበድላላችሁ? ለማታውቁት ጣዖትስ ለምን ትሰግዳላችሁ? የእግዚአብሔርን የቃል ትእዛዝ አጠፋችሁ። የበደል ገንዘብን ወዳችኋልና የክፋት ሥራንም ደግሞ ፈልጋችኋልና። የእስራኤል ወገን ያዕቆብ ሆይ እስኪ ስማ፣ የነቢያት አፍ የተናገረውን እስኪ ስማ። እኔ እግዚአብሔር አምላካቸው ነኝ። መስማትን እምቢ አሉ፣ ትእዛዜንም መስራትንም አልፈለጉም። የኤፍሬም ሹማምንትንና የሞዓብ ልጆችን በእነዚህ በያዕቆብ ልጆች ላይ ደግሞ አስነሳቸዋለሁ። ጌታቸውን ካዱ፣ ቃሌንም በደሉ፣ የእውነት ፍርድን አደሉ። እነሆ አሁን በኤፍሬም ሹማምንት በሞዓብ ልጆች ላይ ኃይሌን አሳያለሁ። የሰይፋቸውን ብልጭታ የተሳለ ነውና ጦሮቻቸውም የተሳሉ ናቸው። የእስራኤል ልጆች እንዳይተዋቸው ለአብርሃምና ለይስሐቅ የማለ ያዕቆብ አምላክ እግዚአብሔር በዚህም ደግሞ ወገኖች አበሳጩኝ አለ። ማረሻውንና ደግሞ ማጭዳቸውን ጦሮቹን አድርገው አሰሩ። የእነዚህ የሞዓብ ልጆችን የኤፍሬም ሹማምንቶች ከክንዳቸው ጋሻን ማረኩ። በእስራኤል ከተማ ላይ ደግሞ እጃቸውን አጸናሁ። የጽዮንንም ደግሞ የእስራኤልን ደግሞ ወገኖችን ሸፈቱ። ለግብፅ ጣዖቶች ወንዶች ልጆቻቸውን ሴት ልጆቻቸውን መሥዋዕትን አደረጉ። ስለዚህ ነቢዩ ዳዊት ወንዶች ልጆቻቸውን ሴቶች ልጆቻቸውን ለአጋንንት ሰዉ አለ። የወንዶች ልጆቻቸው የሴት ልጆቻቸውን ንጹሕ ደምን አፈሰሱ፣ ሴቶች ልጆች ግን
በእውነት ሥራ ንጹሃን ደሞ ይሆናሉ። እነዚህ እስራኤል የወርቅና የብር የሆኑ የወደቁ ጣዖቶችን ማምለክ ጠየቁ። የወርቅ ጣዖትንም ሰሩ፣ ለጣዖትም ሰገዱ፣ ወይንም ጠጥተው ሰከሩ። የሰከሩም በወይንና በጠጅ አይደለም በበደል ሰከሩ እንጂ። ስጋን በሚያቃጥል በፈቃድ ላበት ሰውነታቸው ተቃጠለች። በስካርና በበደል እስራኤል ንጉሳቸውን በደሉ። የነገስታት ልባቸው ወይን በመጠጣት ጠፋ። ልጆቻቸውም ለጣዖት አረዱ። ያን ጊዜ ቆነጃጅት ተዋረዱ። ልጆቻቸው በልባቸው መታወር አፈሩ። ወይንንና ጠጅን በመውደድ የሞዓብ ልጆችን አሳዘኗቸው። የመዳራት እየሰከሩ በደላቸው በዛ። ሴቶችም ልጆችም ሁሉም በሽቶ ታጠቡ። በዘፈናቸውም እንደ ባቢሎን ዘፈን ለወጡ። በስካርና በሴቶችን የፊት መልክን በመውደድ የእስራኤል ልባቸው ጠፋ። ያን ጊዜም ከዘፈናቸው የተነሳ ከወንዶች ጉኛው ውስጥ አመንዝሮች ወደቁ። አመንዝሮች ያዩ፣ እነዚህ ወንዶችም ደግሞ ሁላቸው ሳቱ። የእናት ልጅ ከወንድሟ ጋር ሴት ሙሽራ ከወንድ አማቷ ጋር ሴት ወደ ወደቀች። ወንዶች እርስ በርሳቸው ሰውነታቸውን ወይም ደግሞ ነፍሳቸውን ያለማወቅ ደግሞ ኃጢአትን ሰሩ። ሴቶች ልጆች ረከሱ። ሌዋውያን ተማረኩ። መቅሰፍቴንና መዓቴን ለሁሉ እስክልክ እስካመጣ ድረስ በኤዶምያስ አውራጃዎች ሁሉ የእግዚአብሔር ማህሌት ጠፋ። የእግዚአብሔር ማህሌትም ለአመንዝራዎች ሆነ። የጽዮን ሀገር እስከምትጠፋ ድረስ ከጽዮን መብራት ጠፋ። የሕግ ታቦትም ተመዘበረች። ያን ጊዜ ጽኑዓን ነን የሚሉት ወደቁ፣ ጎበዞችም ደከሙ። የእግዚአብሔር ሀገር ምድረ በዳን እስክትሆን ድረስ ከዚህም በኋላ ያዕቆብ በደሉ ከቀደመ በደሉ በዛ። እግዚአብሔር የተናገረውን ቃል ደረሰ፣ ተፈጸመ። የበደል ቃልን እስኪጨርስ ድረስ በጽዮን ይቅርታውን እስኪልክ ድረስ ያዕቆብ የተባልክ ያዕቆብ ስማ፣ ለልጆች ወይንና የጠጅ አምቡላን ሰጠሁ አለ እግዚአብሔር። እነሱ ግን ደግሞ በጽዮን ተውኝ። ይህም ደግሞ ለወይኔ ጀጎልን ከተከልኩና ደግሞ ከጀጎልኩ ጀምሮ ለዘይትም አውድማን ደግሞ ካስቆፈርኩ ጀምሮ ነው። ወይንና ዘይት የተባሉ እስራኤል ናቸው። አሁን የቃሌ እስትንፋስ ትምህርትን አስተምራችኋለሁ አለ እግዚአብሔር። ያለ ካህናት ነቢያት አስተማሪ ወገኖችን አልጣለም። ወደ ቀደመ ነገራችን እንመለስ። ይህን ብፁዓዊ አባት ዮሐንስን እንደመረጠው ወደ ሕይወትም እንደጠራው የከበረች በሆነች በመንፈስ ቅዱስ ስጦታ ከቅዱሳኖች ይልቅ ከፍ ከፍ አደረገው፣ አከበረውም። ከእርሱ ዘንድ የተማጸንን ሁላችንም በረከቱ ትጠብቀን ዘንድ ሁላችንም የዮሐንስ ልጆች በዚህ ሕዝበ ክርስቲያን አደራ ብሎ ይጠብቀን ለዘላለሙ አሜን። ያለሐሰት ስለ ጽንሰቱና ልደቱ የካቲት 28 ቀን አባታችን ዮሐንስ የተጸነሰበት ዕለት ነው። ፍልስጤም በሚባል አገር ከነገሥታት ወገን የሆነ ዲላሶር የሚባል አንድ ሰው ነበረ። የሚስቱ ስምም ደግሞ እምነ ጽዮን ትባል ነበረ። ሁላቸውም ክቡራን ጻድቃን ነበሩ። የሚያስደስታቸው ልጅም አልነበራቸውም። ለድሃዎችና ለሙት ልጆችም ቸሮች ነበሩ። ለችግረኞችና ለጦም አዳሪዎች እውነትን ፍርድን ይፈርዱ ነበረ። ልጆቹም ስለሌሏቸው ፈጽሞ ያዝኑ ነበረ። ዲላሶርም ሚስቱን ልጅ ስላጣ ምን እናደርግ አላት። የሚያገለግለው ልጅ ይሰጠን እንሆ እስቲ እግዚአብሔር እንለምነው አላት። እሷም ወንድሜ ሆይ ልጅን ካልሰጠን ወርቅና ብርን ለማን እንሰበስባለን አለችው። ለተቸገሩትና ለጦም አዳሪዎች ምጽዋትን እንስጥ፣ ለተራቆቱትም ልብሳችንን ቀደን እንስጥ አለችው። ፍጹም ሐዘናችንን ደግሞ እግዚአብሔር ቢያይልን፣ ነገር ግን ተስፋችንን በልቤ ውስጥ አደርጋለሁ። ከመካከል አፍ ሰማይና ምድር ከገድሉ ትሩፋቱ የአንዲት ዋጋን ደግሞ የማይሆን ወንድ ልጅን ደግሞ ትወልጃለሽ የሚል ቃልን ሰማሁ። ወንድ ልጅም ስለሌለሽ የተቸገርሽ የደከምሽ አትሆኛለኝ። ይህን ሲነጋገሩ ሌሊት ሆነና
ከቤታቸው ገብተው ደሞ ተኙ። ሚስቱም ደሞ ብሩህ ፀሐይን አየች፣ በመካከላቸውም ዓለም ሁሉ የሚያበራ ብርሃንን አየችና ፈራች፣ ደነገጠች። መልአክም አይዞሽ አትደንግጪ፣ ይህ ልጅሽ ለሁሉ ብርሃን የሚሆን ነው አላት። ድንግልን ደሞ ያበሰርኳት የነገርኳት እኔ ቅዱስ ገብርኤል ነኝ፣ ከተወለድሽ ጀምሮ ይህ ልጅሽ እስኪወለድ ድረስ እጠብቅሻለሁ። ልመናሽ ከእግዚአብሔር ዘንድ እንደደረሰ አታውቂምን? የባልሽም ልመና እንደደረሰ አታውቂምን አላት። ይህም ብሎ መልአክ ተሰወራት፣ ወደ ሰማያትም አረገ። ይህችም ሴት ከእንቅልፏ ነቅታ ባሏን እንዲህ አለች፣ ወንድሜ ሆይ የሚያስጨንቅና የሚያስደንቅ ህልምን ደግሞ በዚች ሌሊት ደግሞ አየሁ። ለዓለም ሁሉ የሚያበራ ፀሐይን በመካከላችን ሲወጣ አየሁ። ያን ጊዜ ፈራሁ፣ ደነገጥኩ። ነገር ግን የእግዚአብሔር መልአክ በኋላ የቆሞ ሰይፉን ይዞ አነሳኝ፣ አትፍሪ አትደንግጭ አለኝ። እርሱ ልጅሽ የዚህ ዓለም ፀሐይ ነው። ባሏም እህቴ ሆይ የልጃችንን የነገሩን ምክንያት እንዴት አገኘሽ አላት። በሕልቅና ፊት ሐና ባለሟልነትን እንዳገኘች ለአራዊት ሁሉ የሚጠቅማቸውን የሚሰጣቸው እግዚአብሔርን የሐዘናችንን ብዛት አየልን። እሱም ወንድሜ ሆይ እኛ ይምጡ ዘንድ መጽዋትን ለችግረኞችም፣ ለጦማዳሪዎችም፣ ለባልቴቶችና ለሙታ ልጆች ለችግራቸውም እንሰጥ ዘንድ ደግሞ ወደ ሀገር ታላላቆች ላክላቸው። ከዚህ በኋላ ባሏ ታላቅ ወደ ሆነ ወደ ሀገር ሰዎች ላከ። የልጆቻችንን ምልክት ምጽዋትን እንስጣቸው ዘንድ ችግረኞችን፣ ጦማዳሪዎችን ሰብስቡልን እያለ ላከ። እግዚአብሔርን የሚያገለግል የልጅ ምልክትን ደግሞ እግዚአብሔር አሳይቶናልና የዲላሶር ዜናውም ደግሞ በሀገሮች ሁሉ ተሰማ። ዘመዶችና ጎረቤቶችን ተደሰቱ፣ በአንድነት ሆነው እግዚአብሔርን አመሰገኑ። በምድር ላሉ ችግረኞች መስጠትን ስለወደዱ ከዚህ በኋላ ባልቴቶችንና የሙት ልጆችን የተቸገሩትን ሴቶች ከዲላሶር ደጃፍ ሰበሰቧቸው። የእግዚአብሔር መስዋዕትን ደግሞ አሰሩ። ንጹሕ ዕጣንንም የከበረ መባን ወደ ቤተ እግዚአብሔርን አስገቡ። 15 ጥንድ በሬዎቻቸውን ስለት አድርገው ሰጡ። ነጭ ስንዴንና ንጹሕ ልብስንም ደግሞ ሰጡ። የከበሩ ገንዘቦቻቸውንም ሰጡ። ስንዴና ዘይትንም ሜሮንንም ይሆን ዘንድ የሚዘሩበትን ደግሞ ገንዘብ ይዘሩ ዘንድ ከብቶቻቸውን ሁሉ መርጠው 7 ጥንድ በሬዎችንም ሰጡ። ዲላሶርና ሚስቱ እግዚአብሔርን የሚወደውን ስራ ደግሞ ሰሩ። በሀገር ካሉ ከሀብታሞች ሁሉ ይልቅ ደግሞ እነርሱ ሀብታሞች ነበሩና ፈጽመው ለተቸገሩት ሁሉ ደግሞ ገንዘባቸውን ሰጡ። ልጆች ለሌላቸውም ሰዎችም ልጆችን ደግሞ የሆኗቸው ዘንድ ደግሞ ወንዶች ባሮችን፣ ሴቶች ባሮችን ለሌላቸውም ደግሞ ወንዶች ደግሞ ባሮችን፣ ሴቶች ባሮችን የሆኗቸው ዘንድ ምጽዋትንም ደግሞ ይሰጧቸው ነበረ። ከጽድቅ ስራ ሁሉ ይልቅ ቸርነትን፣ ምጽዋትን እግዚአብሔርን ይመርጣል። ነቢዩ ዳዊት ጽድቅንና ምጽዋትን እግዚአብሔር ይመርጣልና እንዳለ እግዚአብሔር ክብርና ባለሟልነትን ይሰጣል። በየዋሃት የሚኖሩትን እግዚአብሔር ከበረከቱ እንዲቸገገሩ አደረጋቸውም እንዳለ፣ ሁለተኛም ደግሞ እግዚአብሔር ጽድቅንና ምጽዋትን ይወዳል እንዳለ የእግዚአብሔር ይቅርታ ምድርን መላ። የነቢዩ የዳዊት ትንቢትም የዲላሶርን በሚስቱ ተፈጸመ። ከገንዘባቸውም ደግሞ ለዚያች ሀገር ሰዎች ከፈለው ይሰጡ ነበረ። ይህን ያዩና ደግሞ የሰሙ ዲላሶርንና ሚስቱን አመሰገኗቸው። ችግረኞችን፣ ጦማዳሪዎችንም የሙት ልጆችን ፈጽመው ችግር የተሰጣቸው ሁሉ አመሰገኗቸው። የእግዚአብሔር ወዳጆች ደግሞ ከዲላሶርና ሚስቱ ስለ ልጆቹም ዜና ከጽድቅ ይልቅ ምጽዋትን መረጡ። እነዚህ ችግረኞች በበጎ ስራ እያመሰገኗቸው ወደ ሀገራቸው ተመለሱ፣ የእግዚአብሔር ፍቃድ ይሆን እያሉ። ከዚህ በኋላ በደስታ እግዚአብሔርን እያመሰገኑ ተመለሱ፣ የእግዚአብሔርን ምሕረት እየለመኑ በሰላምና በፍቅር ወደ ቤታቸው ተመለሱ። የአባቱና የእናቱ ሀዘን ደግሞ ሚስቱም ወንድሜና እግዚአብሔር በብዙ እንባና በመረረ ሐዘን እንለምነው አላቸው። በሕልም ደግሞ ያሳየንን ልጅ ይሰጠን ዘንድ ድንግልን ደግሞ በድንግልና ጸነሰች፣ በድንግልና ትወልጃለሽ ያላት የእግዚአብሔርን መልአክ ዋሸን። በማግስቱም ዲላሶርን ሚስቱም እያዘኑና እየተከዙ ወደ ቤተ ክርስቲያን ሄዱ። ስትሄድን በመንገድ የምድር አውሬ ደግሞ እባብን ልጇን እስከ አስከትላ ስትሄድ አገኘቻት። ከልጇ ጋር አርዌ ምድር
አብ እባብን ደሞ አቅሌሲያን ደሞ አገኘቻት። የምድር አውሬ እባብንም እናታችን ሔዋንን ያሳትሽ አንቺ ነሽን አለቻት። በአንቺ ምክርም አዳም ከደስታ ገነት ወጣለቻት። ይህን ብላ ደረቷን ደሞ እየመታች ከኦሪት መርገም የተነሳ የእግዚአብሔር እንዴት ረገመኝ ደሞ አለች። ማህፀን ዝግ በቅሎንም ደሞ አደረገኝ። ከዚህ በኋላ እናታችን ምነጽዮን ሄደች። እርግብንም ደሞ ልጆቿን ደሞ አስከትላ ስትሄድ አገኘቻት። እናታችን ምነጽዮን እርግብን የዋሂት እርግብ ሆይ ደሞ ከልጆችሽ ጋራ ትኖሪ ዘንድ በእውነት ይገባሻል አለቻት። የጥፋት ውሃ ደሞ በዘነበ ጊዜ አባታችን ኖኅን በመርከብ ውስጥ ደሞ ያገለገልሽው የተላክሽው አንቺ ነሽ። ስለ አንቺ እግዚአብሔር እውነት በእውነት በጎ ነገርን አደረገ። ይህንን ስትል ልቧ ለቅሷ ደሞ ተመለሰ። እግዚአብሔርን የሚያገለግል ልጅን ስላላገኘች ደሞ በፊቷ ደሞ ወደቀች፣ ልብሷንም ቀደደች። እኔ ጎስቋላ ሴት መግቢያዬንና መውጫዬን ደሞ የማላውቅ ሴት ነኝ አለች። ሁለተኛም ወዮልኝ ወዮልኝ ስለ ነፍሴ አለች። ጌታዬን አምላኬ እግዚአብሔር በዚህ ደሞ ውርደትና ጥፋት ውስጥ ስቶኛልና በብላሽ ደሞ ከመኖር ይልቅ በተወለድኩ ይሻለኛል ነበረ። ቀናተኛም ደሞ በሆነ የወለዱ ሴቶችን ከጡቶቻቸው ሲያጠቡ አይኖች ባዩ ጊዜ ወደ አባት መሰማራትን አላውቅም፣ የእናቴንም ስራ ልጅ ደሞ መውለድንም አላውቅም። አዳም ወንድን ከሆነ ጀምሮ ሴትን ይሆን ዘንድ ይቻላልን? ሔዋንም ሴትን ከወለደች ጀምሮ ወንድ ትሆን ዘንድ የወንድ ዘርንም ታመጣ ዘንድ የወንድና የሴትን ዘር የሚሆን ስጋን ደሞ በማስማማት ተወልድ ዘንድ ደሞ ትችላለችን? የወንድና የሴት ዘር ደሞ አንድ ስጋን ደሞ ይሆናል። ሁላቸውም በእግዚአብሔር ዘንድ ደሞ የታወቁ ናቸው። በአንዲት በሰው ሰውነት ሰውን ይሆን ዘንድ ዳግመኛም እግዚአብሔር አለ። ለምስጋና መላእክትን ደሞ ሳይፈጠር ካለመኖር ደሞ ወደ መኖር አምጥቼ በቃሌ ምድርን የሁሉ ዘርን ታፈራ ዘንድ ዘርና እንጨትንም ደሞ በየዘመዱ ታበቅል ዘንድ አዛታለሁ አለ። የእግዚአብሔር ቃል አይዋሽም። ምድርንም በፈጠራት ጊዜ በሶስተኛውም ቀን ደሞ በየዘሩና በየዘመዱ ደሞ ምድርን ታበቅል ዘንድ አዘዛት። ወደ ቤተ ክርስቲያን ትይዩ ቆማ ስትናገር ምጽዋትን ሳልሰጥ በመተኛትና በመንቃት መካከል በህልም ፈጸምሽ፣ አትዘኝ። ሰማይን ምድርን የሚያህል ልጅን ትወልጃለሽ፣ የዓለሙ ድህነት የሚሆን ልጅንም ደግሞ ትወልጃለሽ ብሎ የመለሰልኝ የእግዚአብሔር መልአክ ተዋሸን? ቃሉ እውነት ነውን? ነገሩም የታመነ ነውን? መንገዱም ሁሉ የቀና ነውን? ይህን ካለች በኋላ የቀደመ ልብሷን አስቀመጠች፣ ጥቁሩን ልብስንም ለበሰች። በብዙ እንባና በመረረ ሐዘን ወደ ቤተ ክርስቲያን ገባች። ፊቷን እያመታች ደረቷን እየደቃች ወደ እግዚአብሔር ጮኸች። እየጮኸችና እያለቀሰች እናት የሴት ልጇን ልመና እንዴት ሰማ? ጌታ የባሪያን ልመና አትሰማንምን? በምን ተውከኝ ትል ነበረ። ስለ ኤፍሬም የኃጢአት ብዛት እግዚአብሔር ተወኛለ። ጽዮን ብሎ ነቢይ እንደተናገረ ዝግጁ እንደሆንኩ ደግሞ ጌታን አታየኝምን? የሔዋን ዘርን ከሆንኩበት ዘመን ጀምሮ የእግዚአብሔርን ትእዛዝ የወነጀለች እጸ በለስን ለመብላት ከይሲ ዲያብሎስ ያሳሳታት ከይሲ ዲያብሎስ ምክር የተሰነካከለች ሴት ናት እንዳለች ኦሪት። ጌታዬ ሆይ አሁንም እልሃለሁ፣ የአገልጋይን ልመና አትናቅ። ሴት የወንድ ልጇን ልመና እንደማትነቅ፣ አባትም የወንድ ልጇን ልመና እንደማትቀና፣ እኔ ግን ደግሞ ብለምንህ ልጅን ደግሞ አልሰጠኸኝም፣ ልመናይም ደግሞ እንዳላመንኩ ሆነ። ቃልህ በእኔ ዘንድ ታለ። አንተ ለሐዋርያት በወንጌል እንዳልካቸው ለምኑ ይሰጣችኋል፣ ደጃፍ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ፣ የሚለውን ሁሉ ይቀበላልና የሚፈልገውን ያገኛል። ልጁ እንጀራ ቢለምነው ድንጋይ የሚሰጠው ማን ነው? አሳ ቢለምን እባብን ይሰጠዋልን? የሚሻውን ሁሉ አትሰጠኝምን? ልመናዬን እንዳልተለወጠ አንተ ታውቃለህ። ስለ እኔ የማልከው የአባቶች መሐላ ተፈጸመን። የሁላቸው አባቶች ያደረከው ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ልጆቻችሁ እንደ ሰማይ ኮከብ እንደ ባሕር አሸዋ
አበዛለው ያልከው ያባቶች መሐላ ተፈጸመነ። ይህንንም ብላ ከቤተ ክርስቲያን ውስጥ በግንባራ ወደቀች። እንዲህ ያለች የልጄን ነገር ካላወቅኩት ከዚያ ልነሳም፣ እንደሞቱት ሰዎች ከዚህ እቀመጣለሁ። የቀደሙትንም አባቶች በትጋት የለመኑን የሰማሃቸው የልባቸውን ፍቃድ የፈጸምክ ነፍሳቸውን የምታኖርበት ሀገር እስካይ ድረስ ጌታዬ ሆይ በእርጅናዋ ጊዜ መካን ሳራን የእግዚአብሔርን ሰው ከሚሆን ከአብርሃም ይስሐቅን ተወልድ ዘንድ የነገርካት አንተ አይደለህምን? ኋላም እግዚአብሔር በተወደደ ሥራ ፈጸመላት። በተራራ እስከሚታይ ድረስ የከበረ በግ ከመሆን የተነሳ የተወደደ መሥዋዕትን ከመሆን የተነሳ የአብርሃም ሰይፍም ታገሰ። የይስሐቅም ደህንነት በእፀ ሳቤቅ ቀንዶች የተያዙ ንጹሕ በግ ከሰማይ ወረደለት። በእስራኤል ውስጥ በእስራኤልም የእግዚአብሔር የባሕሪ ልጅ እንደተያዘ እናቴ ሳራም ይስሐቅን ሳትወልድ የይስሐቅን ዜና ሰማች፣ የይስሐቅን ልደት አየች። ስለዚህ መሐላን ፈጸመላት። ከቤተ ሰዎቿና ከባሏ ጋር ደግሞ ደስታን አደረገች። ፍጹም ደግሞ ደስቷን ከፍ ከፍ ይል ዘንድ እግዚአብሔር ስለ ይስሐቅ ልጇ ይቅርታንና ምሕረትን በእርሷ ላይ ደግሞ ጨመረላት። ይህንን ብላ ወዮልኝ ወዮልኝ፣ እንደ ሳራ እናቴ እውነተኛ ስላልሆንኩ በጎንም ደግሞ ስላልሆንኩ ሐዘኔ ወደ ደስታ መቼ ይመለሳል? የነቢይ ሳሙኤል እናት ሐናም የእስራኤል ነቢያት በሁሉም ነቢይ ዘንድ መካን ሆና ትኖር ዘንድ በእነርሱም ላይ ደግሞ የሰለጠነ ሳሙኤል ነቢይን በእርጅናዋ ጊዜ ደግሞ ወለደች። በዚህም ሐዘኗ ወደ ደስታ ተለወጠላት። ሁለተኛይቱም እስራኤላዊ የሆነ ያዕቆብ እናት ርብቃ የእግዚአብሔር ሰው አብርሃም የአብርሃም ዘር ከይስሐቅ ልጅን ደግሞ ስላገኘች ፈጽማ አዘነች። አንድ የጻድቅ አንዱ የኃጢአት የሆኑ ሁለት ልጆችን ጸነሰች። ትንሹ በትልቁ ላይ እግዚአብሔር ከፍ አደረገው። ትልቅ ለትንሽ ይገዛ፣ አንዱ አንዱን ይገዛዋል። የይስሐቅ ሚስት ርብቃ የሁለታቸውን እናትንም ደግሞ በማኅፀኗ ውስጥ የሚበልጠው ኤሳው ለሚያንሰው ደግሞ ያዕቆብ እንድትገዛ ታውቃቸው ነበረ። የእግዚአብሔር ሰውነት ትጠይቀው ዘንድ ሄደች። የእግዚአብሔርን ሥራ ምን ይደንቅ! ሁለቱ ልጆቼ ማኅፀኔ እየተጣሉ ነበሩ፣ ሆዴም ደነገጠ። መንፈሳዊ ወደሆነ አባቷ ነፍሴ ትወጣ ዘንድ ሰውነቴን ደረሰች። የእግዚአብሔር ሰው ሆይ የልጆቹን ደግሞ የሥራ ዜና ደግሞ አስረዳኝ፣ አሳስበኝ። ከእግዚአብሔር በታች ከአንተ ይልቅ የሚያውቅ የለም አይኖርምም፣ ከአንተ የተሰወረ የለም። በጎም ይሁን ክፉም ሆነ ነገርን አንተ ታውቃለህ፣ ታስታውቃለህ፣ ታመለክታለህ። የእግዚአብሔር ሰውም አላት፣ ሴትዮ ሆይ እግዚአብሔር በማኅፀንሽ ውስጥ ታላቅ ነገርን አደረገ፣ አታውቂምን? ሁለት ልጆች በማኅፀንሽ ውስጥ አሉ፣ አንዱ ገዢ ነው፣ አንዱ ተገዢ ነው። ገዢው ያዕቆብ ወንድሙ ሲሆን ተገዢ ወንድሙ ኤሳው ነው። የይስሐቅ ሚስት የእግዚአብሔር ሰውን ከእነዚህ ልጆች አንዱ የእግዚአብሔር አንዱ የጥፋት አለቃ የጌቴር አንዱ ሆነ አማልክተኛ አለችው። በመልካቸው ክፉና መልካም ይሆናሉ ብለህ አሳውቀኝ አለችው። የእግዚአብሔር ሰው መጀመሪያ የሚወለደው የአመፅ ልጅ ወይም በደለኛ ይሆናል። ከፊተኛው ተከትሎ ኋላ የሚወለደው የእርሱ ስምም የእውነት ሰው ያዕቆብ ነው። የሁለተኛው ስም የአመፃ ሰው ኤሳው ነው አላት። ይህንን ከነገራት በኋላ በወለደች ጊዜ እንባዋ ለቅሶዋ ተረጋጋ። እኔስ ባለመውለዴ እንደዚች እንደ እህቴ ርብቃ መቼ እደሰታለሁ? ይህንን ብላ ስለ ልጇ በመጨነቅ በመረረ እንባ መጸለይን ያዘች። ከያዕቆብ ልጆች ሙሴና አሮንን አጽሙ ስላልነጻ ስለ ሮቤል እንደ ጸለዩ ከሐዘኗና ከለቅሷ ብዛት የተነሳ ስጋዋ ሁሉ ደረቀ፣ አጥንቶቿም ተጣጉ። በላዋም ትቢያን ጨመረች፣ ልብሶቿንም ቀደደች፣ ተስፋን ቆረጠች። እያለቀሰችም ከክፉና ከበጎ የምትናገረውን አጣች። ባሏ ዲላሶርም በሰማት ጊዜ ፈራ፣ ደነገጠ። እንግዳ ነገርም ያገኛት መሰለው። ሚስቱንም ይጠይቃት ዘንድ መጣ። ስለ በጎ ልጅ ደግሞ እያለቀሰች ባያት ጊዜ ሰሎሞንን ያለውን አልሰማሽንም? የሚያዝን ሰው አጥንቱን ያደርቃል ብሏል አላት። ከልቅሷ ብዛት የተነሳ ባሏ እንደ ተናገራት አላወቀችም፣ ሐዘኗ የከበደ ሆኗልና። የሮማን
ከመቅላትና ከመቅላት ይልቅ እህቴ ሆይ የፊትሽ ብርሃን እንዴት ጨለመ? ዳዊት ያለውን አልሰማሽምን? ባንዲት ትውልድ ስሙ ትጥፋ፣ በእግዚአብሔር ፊት የአባቱ ኃጢአት አትታሰብ፣ የእናቱ በደልም አይጥፋ ብሏል። እግዚአብሔር ያልሰጠን ልጅ ምን ያደርግልናል አላት። ሚስቱም ዳዊት ያለውን አልሰማህንም አለችው። የእግዚአብሔር ስጦታው የሆድ ፍሬ፣ የፍሬ ዋጋ ልጅ ነው። ይህን ብላ እግዚአብሔርን አመሰገነችው። የሚያገለግልህን ልጅ ስጠኝ እያለች፣ የማያገለግልህ ከሆነ ግን ማኅፀኔን ዝጋ። ጌታዬ ሆይ ይህንን ለማድረግ በመውለድ ፊት ነኝ። በሚያገለግለው ገንዘብ ያገለግለው ዘንድ ያላገባ እግዚአብሔርን ያስበዋል፣ ያገባ ግን ሚስቱን በሚያገለግላት ገንዘብ ያገለግላታል ዘንድ የዚህ ዓለም ንብረት ያስባል ያለ ጳውሎስ። ከዚህ ቃሌ ወዲያ ዳግመኛ ሌላ ቃልን አልለውጥም፣ ልመናዬን ተቀበል። አንተ ሁሉን ታውቃለህና መስራት የማይቻለውንም ሁሉ ታውቃለህና። ዲላሶርም እንዲህ አላት፣ እግዚአብሔርን እንዴት አስጨነቅሽው? እህቴ ወይ ከወደቅሽበት ተነሽና ወደ ቤታችን እንሂድ አላት። ወንድሜ ወይ አውቀህን አንድ ነገር ካላገኘው ወደ ቤት አልሄድም፣ ከዚህ በኋላ አልነሳም አለችው። ዳግመኛም ጩኸቷንና ሐዘኗን ጨመረች። ስራዬ በከፋ ቢከፋ በእባብ ይከፋልን? እንደ እፍኝት በደንም ደግሞ ምንም ብረክስ ቅድስትና ደግሞ ንጽሕት እሆናለሁ። በአምሳሉ ቅዱስ በሆነ አርያው ፈጥሮኛል። ለእባብ ልጅን ሲሰጣት የእባብ ቂም በቀልን እግዚአብሔር እንዴት ረሳ? ከሰማይና ከምድር ክብደት ይልቅ የኔ ኃጢአት ክብደት ምን ያህል ነውን? እግዚአብሔር ምንኛ አስቆጣሁት አለች። ከሰማይም እንዲህ የሚል ቃል መጣ፣ ዶላሶር ዲላሶር ሆይ እነሆ ጸሎትህና ደግሞ ልመና ከእግዚአብሔር ዘንድ ተሰማ። የዓለም ብርሃን የሚሆን ልጅንም ደግሞ እንደወደድክ ይሰጥሃል። እርሱ በገድል ከሁሉ ይበልጣል። የድካሙንም ዋጋ ደግሞ ከሰማይና ከምድር ይልቅ እንደ ሰማይ ደግሞ ኮከብና እንደ ባሕር አሸዋ ይበዛል። የእለ እስክንድሮስና የለፍሮስ ልጅ የምትሆን ሚስትህንም ደግሞ ነው ሰዳት። ያም ቃል ይህንን ብሎ ወደ ሰማይ አረገ። ዲላሶርም ሰምቶ ፈጽሞ ተደሰተ። ከደስታውም ብዛት የተነሳ እንደ ወይን መጠጥ ደስታው ዱብ ዱብ አደረገ። ሰውነቱም ሰከረ፣ አይምሮውንም አጣ። ከዚህ በኋላ ሚስቱን እውነተኛ ነገርን እነግርሽ ዘንድ ከወደቅሽበት ተነሽ አላት። የባሏን ቃል ደግሞ በሰማች ጊዜ እርሷ ደግሞ ወልዳ ያላገኘውን ደግሞ ልጅ ያገኝ መሰላት። ሚስቱም ወንድሜ ሆይ ያዘነ ልብን የሚያስደስት ምን ነገርን አገኘ አለችው። እርሱም ደግሞ እህቴ ሆይ ሐዘናችን ከእግዚአብሔር ዘንድ ደረሰ አላት። እርሱም ደግሞ ቃሉን ወደ እኔ ላከ፣ ፍጹም ልመናችንን ደግሞ ተሰማ አለኝ። የተወደዳችሁ ልጆች ምስራችን ነገረኝ፣ ከእግዚአብሔር ቃል ያየውን የሰማውን ሁሉ ነገራት። ይህንንም ብሎ ሚስቱን ደግሞ ወሰዳት፣ አንገቱንም ደግሞ አቀፋት። እርስ በርሷም ደግሞ መንፈስ ቅዱስን በላዋ ላይ የተመላ ጊዜ ፈገግ ፈገግ አለች። የከፋ ጽኑ ሕመምን ደግሞ እንደያዘሽ ኃይልሽ ደግሞ እንዲህ ብሎ ደግሞ ደከመ። ይህ ሰው ብርታቱ በፍጹም ደዌ ይደክማል፣ ነፍሱ ሰውነቱ ትጨነቃለች። ሐዋርያው ቅዱስ ጳውሎስ በመልእክቱ ኃይልስ በደዌ ያልቃል ብሎ አስቀድሞ እንደተናገረ ይህ ትንቢት ደግሞ በአንቺ ተፈጸመ። እምነ ጽዮን የተባለችው እናንተ ተነስታ ደግሞ ከባሏ ፊት ደግሞ ቆመች፣ እግዚአብሔርን አመሰገነች። የነገራትን ሁሉ ባሏ በልቧ ደግሞ ታወጣ ታወርድ ነበረ። ሚስቱም ወንድሜ ሆይ የእግዚአብሔር ስራ ምን ይረቅ ምን ይደንቅ? ኦ ወዮ ምን አለ ረቂቅ ነው። ስለዚህም ደግሞ አንክሮ ይገባል አለችው። ቁጣውም እንዲህ ደግሞ ብዙ እንደሆነ ምሕረቱም እንዲሁ ደግሞ ይበዛል። ሁላቸውም ደግሞ በአንድ ቃል ደግሞ እንዲህ እያሉ ወደ ቤታቸው ገቡ፣ በማዳራውም ደግሞ አደሩ። በዚያችም ዕለት በመንቃትና ደግሞ በመተኛት መካከል ባለ ሕግ ግንኙነት ተገናኙ። ሴት እግዚአብሔር ከአዳም ከጎኑ ደግሞ አጥንት በምኝታ በፈጠራት፣ ገንዘብ ደግሞ የምኝታ ስራ ናትና እርስ በርሳቸው ደግሞ በፍቅር አንድነት ይጨዋወቱ ዘንድ ጀመሩ። ሐዋርያው ጳውሎስ በመልእክቱ ጋብቻ በሁሉ የከበረ ነው፣ ለምኝታቸው መተዳደፍ የለበትም።
የጻድቁ አባታችን ያቡነ ጨጌ ዮሐንስ ዘጸግሮ በረከት በእኔና በእናንተ በሁላችን በዝበ ክርስቲያን ላይ ጸንቶ በእውነት ለዘላለም ይኑር አሜን። ያለሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር እንዲቀበለን በአንድነቱን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም የቅዱሳን ዝክር ተከታታዮች የሆናችሁ እባካችሁን በስላሴ ስም ጠይቃችኋለሁ። ይህንን ቪዲዮ ሼር በማድረግ ላይክ በማድረግ ትተባበሩን ዘንድ በቅዱስ ቃሉ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርሃ ሚያዝያ 29 ቀን የሚነበበውን በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ሚያዝያ 29 በዚች ቀን የክብር ባለቤት የጌታችን የኢየሱስ ክርስቶስ የልደቱ መታሰቢያ ነው። ይቅርታው ቸርነቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለሐሰት በዚች ዕለት ከሰባ ሁለቱ አርድእት አንዱ ሐዋርያው አርስጦስ አረፈ። ይህም ቅዱስ ከሐዋርያት ጋር በጽርሐ ጽዮን የመንፈስ ቅዱስን ጸጋ ከተቀበለ በኋላ በሀገሩ ሁሉ ቋንቋ ተናገረ። ሐዋርያትንም እያገለገለ በእሳቸው ጋር ደግሞ ሲሰብክ ብዙ ጊዜ መከራን ተቀበለ። ከዚያም በኋላ ሐዋርያት መርጠው ለኢየሩሳሌም ቤተ ክርስቲያን አስተዳዳሪ ሾሙት። በዚያች አገልግሎት ጥቂት ቆይቶ ብናጥስ በሚባል አገር ላይ ደግሞ ሁለተኛ ኤጲስቆጶስነት ሾሙት። በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም በውስጧ ደግሞ አስተምሮ አንድነትንና ሶስትነትን በማሳወቅ የሰዎቿን ልቦና ብሩህ አደረገ። የጣዖታትንም ቤቶች ደግሞ አፍርሶ አብያተ ክርስቲያንን ሰራ። በክብር ባለቤት ጌታችንም ስም ደግሞ አጸናቸው። ታላላቅ አስደናቂ ተአምራትን በማድረግ መራራ የሆኑ ውሃዎችን ለውጦ ጣፋጭንም አደረጋቸው። የደረቁ እንጨቶችንም ደግሞ እንዲያለመልሙና ደግሞ እንዲያፈሩ ደግሞ አደረጋቸው። በደዌ የተጨነቁ ብዙ በሽተኞችንም አዳነ። ወደ በጎ እርጅና ደርሶ እግዚአብሔርም ደግሞ አገልግሎ በሰላም አረፈ። እነሆ በሐዋርያው ጳውሎስ በመልእክቱ አስታውሶታል። ለእግዚአብሔር ምስጋና ይሁን። እኛንም ደግሞ በዚህ ሐዋርያ ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። በዚች ቀን ደግሞ ንጹሕ ደግ ቅን የሆነ የኢየሩሳሌም ኤጲስቆጶስ አባ አካኪዮስ አረፈ። ይህንንም ቅዱስ ከሃዲያን ደግሞ ብዙ ቀኖችን አሰቃዩት። እግዚአብሔርን በእጆቹ ብዙ ታምራትን አደረገ። ከዚህ በኋላ ደግሞ በፍቅር ደግሞ አንድነት አረፈ። ለእግዚአብሔር ምስጋና ይሁን። እኛንም ደግሞ በጸሎቱ ይማረን። በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንታ በእውነት ለዘላለሙ ትኑር አሜን። በዚች ዕለት የአባ ገመሶና ደግሞ ከእርሱ ጋር ደግሞ የሆኑ የብዙ ሰማዕታት መታሰቢያቸው ነው። እግዚአብሔር በጸሎታቸው ይማረን፣ ይቅር ይበለን፣ ይዘከረን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን በእውነት ፍጹሙን ሰላምን ይመልስልን። ለታመሙትን ፈውስ፣ ለታሰሩትን መፈታትን እግዚአብሔር ይላክልን። ከቅዱሳኑ በረከት ያሳተፈን ዘንድ የታሰርንበትን ትብትብ እግዚአብሔር ይፈታን ዘንድ በአንድነቱ ለን ቅዱስ የሆነውን ስሙን አባታችን እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ መንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች የቅዱሳን ዝክር ተከታታይ የሆናችሁ ሁላችሁም ይህንን ቪዲዮ ድምጽ የምትሰሙ ሼር በማድረግ ላይክ በማድረግ ለመመናን ሁሉ ታስተላልፉ ዘንድ በቅድስት ስላሴ ስም ጠይቃለሁ። እመቤታችን በረድኤታት ለስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና ይህን ቤተክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ እኛም ደስተውን እያየን ለፍጻሜ ያብቃልና እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳስ ስሉስ ቅዱስ በረድኤታቸው አይለዩና አቡነ ዘበሰማት ቀደስ ምገንጻ ሙሰነ ቃድከ በከመ ሰማይ ከመ በምድር ይሰነዘለለ ለትና ብንብርግ ለና በሳነ ወጀገነ ከምንልዘበሰ ለታመነ ዚስ ተመንስታላርን ነው ባላና እንግሎ ጉስ መዚያ ገድ መንግስት ለሰ ያለ ለማለም በሰላም ቅዱስ ገብረ መልአክ ወዘዴ ማርያም ሰላም ለኪ ድንግል በልና ይጎድ እንግሎ ስጋ ይመዘር ጾ ሰላም ለብሩታ አንዲ ማለት ወር በቀርጽ እየተበሰሰት ኦም ለተጸጋ ዘርሳል ወጸል ምረታ ፍቅሮ ለኢየሱስ ክርስቶስ ከመስራለና ታይና ተመጽነብ እግዚአብሔር ኢየሱስ ክርስቶስ ወደ ምስራኤል ከማት ያ ተዘገበርክ ሙስከዚ አበወየ ካይናት ወአዌ ዲያቆናት አግብርቶ የመበት ምኩን ፍቷን ወንጹሃን የረሴን ድሏን ለመንግስተ ሰማት ለዛለፈ ስረት ወለዘ መጽቅበት እግዚኦ ማረነ ክርስቶስ 12 በእንተ እግዝእትነ ማርያም እንበል በስህተት በግርፈት በእውቀት ባለ እውቀት የማይሰራ ኃጢአት እግዚአብሔር ይፍታ። እንግዲህ ወደ 20 ዓመቱ ሊሆን ቤተክርስቲያን ፈር እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያገኘው ነው ሁሉ ሲጾሙ ከር ነው። ለዚህ ነው እየተመገቡ ነው ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ጌታ አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ጋሽ በረከት ቀመሱ አረፈባሉ ነው። እጅግ አረጌ ማሳሰብ ወዶ ይሄን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዚህ ቁጥር መላክ ለምትፈልጉ እንደዚሁም የዚህ ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔፓል በፔፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትስአፕ ቁጥር 00417797746 ደረሰኝቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም